DMC Real Estates لاجر جزي ميكوي كسمنت اسكهام سبمتوي مدرسة تالاك ناشر سون يتبك انو نام يفتنو لولا تاسر ثامتات بغن با تاسرا يمنو قو DMC Real Estates لمنو رامتشي بهونو لبو مبراس هيل زمناوي يمنو ري اپارتمنتو چن لشي ياجا قربم كستوديوم اسكه بالارات منيتا اسر بمتو قرميا بمكفل بچا ممزگبي چلالو اندهوم 50 بمتو يبانك بدر مامشاش تنال بزمناوي يالمونيوم فريم more construction የግንባታ አጥበብ የሚገነቡ ቤቶቻችን ተመራጮች ናቸው የሞአኛ ገንዳ ጂምናዚየም የልጆች መጫወቻ ማራኪ እይታ ያለው ሰፊ ቴራስ በቂ የመኪና ማቆሚያ ሰፋፊ ሊፍቶች የኤሌክትሪክ መኪና ቻርጅ ማድረጊያ ስቴሽን ዘመናዊ የገበያ ማዕከልና ሌሎች መሰረታዊ ነገሮችን የሚያሟላ ዘመናዊ መንደር እንዲሁም ሞል ስታንዳርድ ሆኖ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቀርበናል ይፍጠኑ ስልክ 0940 هاستن هاستن سبازتن DMC Real Estate ترات ملاچنو تنستلن ي ايتيو تايمز بيتسوبوچن ديتارلاچو لنانتو يونالو يالناچو مرجو چاتنا اقران ازن قربن ابيت نتبوچن ناسقدم بايتوبيا بالفو اندور بيچا 764 سووچ باند بشتا سابيا موتوال يميل اسدنگاج مرجان يتبابروت منگستا درجت اوتوتوال كزيا بفيت بالو طرور بيچا دگمو بزيحو بشتا سابيا ليلوچ 600 تو اسران سووچ موتوال نتبالو يه بتمدي فايت درگو ادگينيا بشتا مندنو በሽታው በአብዛኛው ሰዎችን የገደለባቸው የሀገራችን አካባቢዎችስ የትኞቹ ናቸው የሚለውን በዝርዝር እናስደምጣችኋለን። ጋሽታዲዮስ ታንቱም አንድ የቀጣት ተዛዝ ተላልፎባቸዋል። የኦሮሞን ማህበረሰብና ታሪክን አዋርደዋል በሚል የተከሰሱት ታዲዮስ ታንቱም ዛሬ በነበረ ችሎት አንድ የቀጣት ውሳኔ እንደተላለፈባቸው ተሰምቷል። የተላለፈው ቀጣት ምንድነው የሚለውን እንነግራችኋለን። ሶማሊያ በድጋሚ የኢትዮጵያ አየር መንገድ አውሮፕላንን ለታጋጭ እንደነበረ ተሰምቷል። የሶማሊያ አየር ተቆጣጣሪዎች ከዚህ ቀደም የኢትዮጵያ አየር መንገድ አውሮፕላንን ከኳታር አየር መንገድ አውሮፕላን ጋር ለማጋጨት ሞክረው ሳይሳካላቸው እንደቀረ መዘገቡ አይዘነጋም። አሁንም በተመሳሳይ ከሌላ ሀገር አውሮፕላን ጋር እንዲጋጭ ሊደረግ ሲል በሌሎች ጣልቃ ገብነት ተርፏል ተብሏል። በዜናችን የምንመለከተው ጉዳይ ነው። ጋምቤላ ውስጥ ታጣቂዎች በከፈቱት ጥቃት ሰዎች ተገድለዋል። ከቅርብ ጊዜ ወዲህ ተደጋጋሚ ጥቃቶች በሚፈጸሙባት ጋምቤላ አሁንም ሰዎች መገደላቸውና ንብረትም መዘረፉ ተዘግቧል። ሌላኛው ርዕሰ ጉዳያችን ነው። ውድ ቤተሰቦቻችን ከነዚህ መረጃዎቻችን በተጨማሪ ከ261000 በላይ ሥራ ፈላጊዎችን ወደ ተለያዩ ሀገራት ለክ ያለው ሲል መንግስት ማስተዋወቁም በድሬዳዋ ከተማ ሀዘን ላይ ከነበሩ ከገዛው ላጆቿ ከ2 ሚሊዮን ብር በላይ የሚያወጣ ንብረት ስለዘረፈችው ግለሰብ በኢትዮጵያ ምን ያህል ቋንቋዎች የተመረጡ ቋንቋ ሆኗል የሚለውን እንዲሁም ሌሎች በዝርዝር ያዝናቸው መረጃዎች አካተናል። እናንተም እስከመጨረሻው አብራችሁን እንድትሆኑ ለቻናላችን አዲስ ሆናችሁም ቻናላችንን ሰብስክራይብ ያደረጋችሁ የደወል ምልክቷንም እየተጫናችሁ እንድትቀላቀሉን በአክብሮት ጋብዘን አብራችሁን ስላላችሁም ከልብ እናመሰግናለን። የኢትዮ ታይምስ ነው። በህገወጥ መንገድ ገንዘብ ከወሰዱት መካከል 567 ደንበኞች ጠፍተውብኛል ያለው ንግድ ባንክ የ565ቱን ስም ይፋ አድርጓል። የኢትዮጵያ ንግድ ባንክ የሲስተም ችግር ገጥሞት በነበረበት ወቅት ከባንኩ የራሳቸው ያልሆነ ገንዘብ ወስደው እስካሁን አልመለሱም የተባሉም የ565 ደንበኞቹን ስም ዝርዝራቸውን ከአካውንት ቁጥራቸው ጋር ይፋ አድርጓል። ባንኩ ግለሰቦች የወሰዱትን ገንዘብ ካልመለሱ በቀጣይ በህግ እንደሚጠይቃቸው በጥብቅ አስጠንቅቋል። በኢትዮጵያ 51 ቋንቋዎች የተመረጡ ቋንቋ ሆነዋል ተባለ። በኢትዮጵያ እየተነገሩ ካሉ ከተመዘገቡ 76 ቋንቋዎች 51ዱ የተመረጡ ቋንቋ ሆነው ትምህርት እየተሰጠባቸው መሆኑ ተገልጿል። የቋንቋ የምልክት ቋንቋና ትርጉም ላይ ያተኮረ ጉባኤ የብዙሃ ቋንቋ ትምህርት ከትውልድ ትውልድ ለሚዘልቅ ትምህርት መሰሶ ነው በሚል መሪ ቃል በአዲስ አበባ ዩኒቨርሲቲ እየተካሄደ ይገኛል። በጉባኤው ላይ ተገኝተው ንግግር ያደረጉት የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ሂሩት ካሳው በኢትዮጵያ እየተነገሩ ከሚገኙ ቋንቋዎች 51ዱ የትምህርት ቋንቋዎች ሆነው በየአካባቢው ትምህርት እየተሰጠባቸው ነው ብለዋል። በቋንቋ ፖሊሲው ላይም አምስት ቋንቋዎች የሥራ ቋንቋ እንዲሆኑ መወሰኑን አስታውሰው እንደ ሀገር ቋንቋዎች ላይም ትልቅ ሥራዎች ተሰርተዋል ብለዋል። በጉባኤው ላይ የተገኙት የአዲስ አበባ ከተማ ምክር ቤት ምክትል አፈ ጉባኤ ወይዘሪት ፈይዛ መሐመድ
ቋንቋዎች ማንነትን በመገንባት ማህበራዊ ትስስርን በማስቀጠልና ልማትን በማፋጠን ሚናቸው የላቀ ነው ሲሉ ተናግረዋል። ሀብት የሆነው ቋንቋ በተገቢው መንገድ ጥቅም ላይ ከዋለ ዘርፈ ብዙ ፋይዳዎች አሉት ያሉ ሲሆን እያንዳንዱን የቋንቋ ሀብት ማበልጸግ ሀገርን ማበልጸግ በመሆኑም ቋንቋዎች ላይ በተለይም ከለውጡ በኋላ በርካታ ስራዎች እየተሰሩ ነው ያሉት ጉባኤው በዓለም አቀፍ ደረጃ ለ24ኛ ጊዜ እንዲሁም በኢትዮጵያ ለመጀመሪያ ጊዜ እየተከበረ የሚገኘውን በአፍ መፍቻ ቋንቋ የመናገር ቀንም በማስመልከት የተዘጋጀ ነው። በብዝሃ ቋንቋዎችና በምልክት ቋንቋ ላይ ያተኮሩ ጥናታዊ ጽሑፎችም በአዲስ አበባ ዩኒቨርሲቲ ምሁራን ቀርበዋል። በድሬዳዋ ከተማ ሀዘን ላይ ከነበሩ ወላጆቿ ከ2 ሚሊዮን ብር በላይ የሚያወጣ ንብረት የዘረፈችው ግለሰብ በቁጥጥር ስር ውላለች። የካቲት 14 ቀን 2016 ዓ ም ከቀኑ 9 ሰዓት ላይ በድሬዳዋ ከተማ አስተዳደር ወረዳ 4 ልዩ ስሙ መብራት ኃይል አቢዩ ተብሎ በሚጠራው አካባቢ ሀዘን ላይ ከተቀመጡ ወላጆቿ ከ2 ሚሊዮን ብር በላይ የሚያወጣ ንብረት ዘርፋ ለማምለጥ የሞከረችው ግለሰብ በቁጥጥር ስር መዋሏን ፖሊስ አስታውቋል። ወላጆቿ የስርቆት ወንጀል እንደተፈጸመባቸው ለፖሊስ አመልክተው የነበረ መሆኑን የአካባቢው ፖሊስ ጣቢያ ወንጀል ምርመራ አስተባባሪ ተወካይ ዋና ሳጅን ስነዱ ካሳውን ተናግረዋል። ተከሳሿ ግለሰብ በአንድ ትምህርት ቤት አብሯት የሚማሩ ጓደኞቿን ከቤተሰቦቿ ንብረቱን እንዲዘርፉ በመንገርና ንብረቱን ሸጠው ከተማ ቀይረው የራሳቸውን ህይወት እንደሚመሩ አሳምናቸው የነበረ መሆኑ ተጠቁሟል። ቤተሰቦቿ ሀዘን ላይ ባሉበት ሰዓት ከጓደኛዋ ጋር ተባብራ በሳጥን ተቀምጦ የነበረ ውድ የሆነ ጌጣጌጥና ንብረትን ሰርቀው በደላላ አማካኝነት ወርቁን በማሽን አስፈትሸው አብሯት የሰረቀችውን ጨምሮ ሁለት ጓደኞቿን ወደ ሐረር ከተማ የላከቻቸው መሆኑ ተረጋግጧል። ወላጆቿ ጉዳዩን ለፖሊስ ማመልከታቸውን ያወቀችው ልጅ ድርጊቱን መፈጸሟን ፖሊስ ተረጣሪ ውስጥ እንዳስገባት ስታውቅ ድርጊቷን አምና ቃሏን እንዲሁም ጓደኞቿ ያሉበትን ቦታም ልታመለክት ትችላለች። የድሬዳዋ ፖሊስ ከሐረሪ ፖሊስ ጋር በመነጋገር ባደረገው ጠንካራ ክትትል በሐረር ከተማ ሆቴል ውስጥ ተከራይተው በቁጥጥር ስር ሊውሉ መቻላቸውንና መዝገቡም እየተጣራ እንደሚገኝ ዋና ሳጅን ስነዱ ካሳሁን ተናግረዋል። በኢትዮጵያ ባለፈው ወር ብቻ 764 ሰዎች በወባ በሽታ ሳቢያ ሞተዋል ሲል የመንግስታቱ ድርጅት አስታወቀ። በኢትዮጵያ ባለፈው የካቲት ወር ብቻ 764 ሰዎች በወባ በሽታ ተጠቅተው መሞታቸውን የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት በእንግሊዝኛው ምህጻረ ቃል ኦቻ ገልጿል። የሟቾቹ ቁጥር በጥር ወር ከተመዘገበው የ25% ጭማሪ ማሳየቱንም ጽህፈት ቤቱ ትላንት ሰኞ መጋቢት 16 ቀን 2016 ዓ ም የሁኔታዎች ግምገማ ሪፖርቱ ላይ አስታውቋል። የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤቱ በዚሁ ሪፖርቱም በኢትዮጵያ በወባ በሽታ መያዛቸው ሪፖርት የተደረጉ ሰዎች ቁጥር 5.2 ሚሊዮን መድረሱን ይፋ አድርጓል። በኢትዮጵያ በፈረንጆቹ 2023 ዓመት ብቻ 4 ሚሊዮን ገደማ ሰዎች በወባ በሽታ መጠቃታቸው ሪፖርት መደረጉን የዓለም ጤና ድርጅት ከአንድ ወር በፊት ባወጣው መረጃ አመልክቶ ነበር። ድርጅቱ በዚሁ መረጃው ከታሳስ የመጨረሻ ሳምንት እስከ ጥር አጋማሽ ባለው ጊዜ ውስጥ 84 ሰዎች በወባ በሽታ ህይወታቸውን ማጣታቸውን መግለጹ ይታወሳል። የተላንቱ የዩኤን ኦቻ ሪፖርት በበኩሉ በጥር ወር ብቻ በወባ በሽታ ሳቢያ የተመዘገበው የሞት ብዛት 611 መድረሱን ጠቁሟል። የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ኢትዮጵያ ያሉ ሁሉም ክልሎች እየተመዘገበ ያለው የወባ በሽታ ተጠቂዎች ቁጥር በአስቸኳይ ጊዜ ከሚጠበቀው ቁጥር በላይ መሆኑን በሪፖርቱ ጠቅሷል። ከበሽታው ተጠቂዎች ውስጥ አብዛኞቹ የተመዘገቡት በኦሮሚያ፣ በአማራ፣ በደቡብ ምዕራብ ኢትዮጵያና በደቡብ ኢትዮጵያ ክልሎች መሆኑን ሪፖርቱ ይዘረዝራል። በኢትዮጵያ ከጊዜ ወደ ጊዜ ያሻቀበ የመጣውን የወባ በሽታ ስርጭትን ለመከላከል አጋር ድርጅቶች ለመንግስት በተለያየ መልኩ ድጋፍ ቢያደርጉም ጥረቱም የተለያዩ ተግዳሮቶች እንደገጠሙት ጽህፈት ቤቱ አመልክቷል። ለበሽታው የመጋለጥ ከፍተኛ ስጋት ባለባቸው አካባቢዎች የሚኖሩ ማህበረሰቦች ዘንድ የሚስተዋለው በቂ ያልሆነ የአጎበር አጠቃቀም በሪፖርቱ በተግዳሮትነት ተነስቷል። በማህበረሰብ ደረጃ ያለው የወባ በሽታን መከላከልና መቆጣጠር ደካማ መሆን ለችግሩ ውጤታማ የሆነ ምላሽ ለመስጠት እንቅፋት መሆኑም ነው በሪፖርቱ የተነሳው። የአጋር ድርጅቶች ተሳትፎ ውስንነትና በበሽታው ከተጠቁ አካባቢዎች የሚሰበሰበው የመረጃ ጥራት ዝቅተኛነት ሌሎችም በእንቅፋትነት የተቀመጡ ምክንያቶች ናቸው። የሥራና ክህሎት ሚኒስቴር ከ261000 በላይ ሥራ ፈላጊዎችን መንግስት የሥራ ስምሪቱ ውል ወደ ተዋዋለባቸው ሀገራት እንደላከ አስታውቋል።
2015 ከ102000 በላይ ስራ ፈላጊዎች ወደ ውጭ ሀገራት ተልከዋል ያለው ሚኒስቴሩ ዘንድሮም 500000 ዜጎችን ለመላክ ማቀዱን የህዝብ ግንኙነት ኃላፊው አበባ አለሙ ተናግረዋል። ከ99 በላይ የቴክኒክና ሙያ ማሰልጠኛ ተቋማት ወደ ውጭ ለሚላኩት ሰራተኞች ስልጠናና የብቃት መመዘኛ እየተሰጡ እንደሆነም ለተገለጸው በዋናነት ኢትዮጵያውያን የቤት ውስጥ ሰራተኞችን ለመቀበል ከመንግስት ጋር ውል የፈረሙት የተባበሩት አረብ ኤምሬቶች፣ ሳውዲ አረቢያ፣ ኳታርና ዮርዳኖስ እንደሆኑ ተገልጿል። መንግስት የሥራ ስምሪት መዳረሻዎቹን በማስፋት ለሙከራም ወደ ጀርመን የላካቸው መሐንዲሶቹም እንዳሉ ነው አቶ አበበ ተናገሩት። ሶማሊላንድ የሶማሊያ አየር በረራ ተቆጣጣሪዎች እሁድ ሌሊት የኢትዮጵያ አየር መንገድና የኤምሬቶች አየር መንገድ የመንገደኞች አውሮፕላኖች በሶማሊያ አየር ክልል ውስጥ በአንድ የበረራ መስመርና ከፍታ በተመሳሳይ ሰዓት እንዲበሩ የተሳሳተ መመሪያ ሰጥተው ነበር በማለት ከሳለች። የበረራ ቁጥሩ 690 የሆነው የኢትዮጵያ አየር መንገድና የበረራ ቁጥሩ 722 የሆነው የኤምሬቶች አውሮፕላን ለጥቂት ከመላተም የተረፉት የሶማሊላንድ የበረራ ተቆጣጣሪዎች ጣልቃ ገብተው በተለያየ ከፍታ እንዲበሩ የበረራ መመሪያ በመስጠታቸው እንደሆነ የሶማሊላንድ ሲቪል አቪዬሽን አስተውቋል። የኢትዮጵያ አየር መንገድ አውሮፕላን አብራሪም በፍጥነት የአውሮፕላኑን ከፍታ ከ37000 ጫማ ወደ 39000 ጫማ በመጨመሩ ሊከሰት የነበረውን አደጋ መቀልበስ እንደቻለ ባለስልጣኑ ገልጿል። ባለፈው ወር የሶማሊያ የበረራ ተቆጣጣሪዎች ተመሳሳይ የተሳሳተ መመሪያ በመስጠታቸው የኢትዮጵያ አየር መንገድም ከኳታር አየር መንገድ አውሮፕላን ጋር ከመላተም እንደተረፈም ይታወሳል። በአሜሪካ ከባልቲሞር ድልድይ መደርመስ ጋር ተያይዞ ወንዝ ውስጥ የጠፉ ሰዎችን ፍለጋ አሁንም ቀጥሏል። በአሜሪካ የባልቲሞር ድልድይ መደርመስ ጋር ተያይዞ የነፍስ አድን ሰራተኞች ወንዝ ውስጥ የጠፉ ሰዎችን በመፈለግ ላይ መሆናቸው ተገልጿል። በአሜሪካ ባልቲሞር ከተማ ውስጥ የሚገኘው ትልቁ ድልድይ ኮንቴነር በጫነ መርከብ ተገጭቶ በመደርመሱ በፓታፕስኮ ወንዝ ውስጥ መውደቁን ቀደም ሲል ወደናንተ ባደረስነው የዜና ወጃችን መዘገባችን ይታወሳል። በአካባቢው ሰዓት አቆጣጠር ጠዋት ላይ አደጋ የደረሰበት ድልድይ በሰዓቱ ጉዞ ላይ ከነበሩ ተሽከርካሪዎችና ሰዎች ጋር ነው ውሃ ውስጥ መግባቱ የተገለጸው። እስካሁን ሁለት ሰዎች ከውሃው ውስጥ ማውጣት መቻሉን የተናገሩት የአካባቢው ባለስልጣናት ቢያንስ 7 ሰዎችን የማፈላለግ ሥራ እየተካሄደ መሆኑን ገልጸዋል። መርከቧም አሁን 3 ኪሎ ሜትር ርዝመት ካለውና የዋናው መንገድ አካል ከሆነው ከፍራንሲስ ስኮት ኪድልድ ፍርስራሽ ስር እንደምትገኝም ተጠቁሟል። ድልድዩ በሚፈርስበት ጊዜ አንዳንድ የግንባታ ሰራተኞች በድልድዩ ላይ እንደነበሩ የገለጹት የከተማው ከንቲባ ክስተቱም ተነግሮ የማያልቅ አሳዛኝ ነው ብለውታል። በውሃ ውስጥ መፈለጊያ መሳሪያ ወይም ሶናር በመታገዝም ከውሃ ውስጥ ብዙ ተሽከርካሪዎችን ማግኘት መቻሉን ቢቢሲ ዘግቧል። አደጋው ሆን ተብሎ የተፈጸመ ስለመሆኑ የሚጠቁም ነገር ባይኖርም የአደጋውን መንስኤ ለማወቅ በጣም ገና ነው ሲሉ ባለስልጣናት ተናግረዋል። በድልድዩ አቅራቢያ ያለው የባልቲሞር ወደብ በአሜሪካ ውስጥ ለልዩ የጭነት መርከቦች ግዙፍ መሆኑ ተነግሯል። የጋሽ ታዲዮስ ታንቱ የዳኛ የነሳልኝ ጥያቄ ውድቅ ተደረገ። ጋዜጠኛና የታሪክ ተመራማሪው አቶ ታዲዮስ ታንቱ ለግፍ እስር ከተዳረጉ ግንቦት 10 ቀን 2016 ዓ.ም ምህረት ድፍን 2 ዓመት ይሞላቸዋል። ዛሬ በዋሉ ችሎት ጉዳያቸውን ለሚያዩ የከፍተኛው ፍርድ ቤት የቀኝ ዳኛው ለማቱጂ ስሜታዊ ይሆኑ ነው ይነሱልኝ ብለው ነበር። የቀኝ ዳኛው ለማቱጂ ኦሮምኛ ተናጋሪ ሲሆኑ እኔ የተከሰስኩት ደግሞ የኦሮሞን ማህበረሰብና ታሪክን አዋርድሃል በሚል ከመሆኑ በተጨማሪ እኚህ ዳኛ ችሎት ላይ ስሜታዊ ይሆኑ የጥላቻ ሐሳቦችን ደጋግሞ በማንጸባረቃቸው በገለልተኝነት ይዳኙኛል ብዬ እንዳላስብ አድርጎኛል። ከዚህ ቀደምም ጽንፈኝነት የተጠናወታቸው ዳኛ ረቡማ ላይ እንደዚህ አይነት አቤቱታ አቅርቢ ችሎቱ ተቀብሎ ዳኛው መነሳታቸው ይታወቃል። ስለዚህም የቀኙ ዳኛ ይነሱልኝ በማለት ነበር አቤቱታ ያቀረቡት። ችሎቱም በጉዳያቸው ላይ ተዛዝ ለመስጠት ለከሰዓት ከቀጠረ በኋላ ዳኛው አይነሱም የሚል ውሳኔ ያሳልፏል። ይህንንም ተከትሎ አቤቱታ ያቀረቡትን አቶ ታዲዮስ ታንቱን የመሃል ዳኛውና የግራ ዳኛው የ1000 ብር ቅጣት አስተላልፈውባቸዋል። በጋምቤላ ውስጥ ታጣቂዎች በከፈቱት ጥቃት ሰዎች ተገደሉ። በጋምቤላ ክልል በአኙዋ ብሔረሰብ ዞን አቦቦ ወረዳ ውስጥ የታጠቁ ኃይሎች ባደረሱት ጥቃት 3 ሰዎች መገደላቸውን የአካባቢው ነዋሪዎች ተናግረዋል። በአካባቢው ማንነታቸው በውል ያልታወቁ ታጣቂዎች በተለያዩ ወቅቶች ግድያ እንደሚፈጽሙ ነዋሪዎች ተናግረዋል።
የተገደሉትም ሰዎች በአንድ የርሻ ኢንቨስትመንት አካባቢ ነው ተብሏል። በተቃቱ ህይወታቸው ያለፉ ሰዎችን ቁጥር አስመልክቶ የተለያዩ አስተያየቶች ተሰጥቷል የሚለው የዶች ቬሌ ዘገባ ነው። አንድ ኗሪ በተቃቱ 5 ሰዎች ህይወታቸው አልፏል ያሉ ሲሆን ሌላኛው ደግሞ 3 ሰዎች መሞታቸውን ጠቁመዋል። አንድ ፖሊስ አባል ደግሞ በስፍራው በደረሰው ጥቃት 4 ሰዎች ህይወታቸው እንዳለፈና አንድ ሰው ደግሞ ቆስሎ ሆስፒታል መግባቱን ተናግሯል። በጉዳዩ ከመመለከታቸው የመንግስት የሥራ ኃላፊዎች መረጃ ለማግኘት በመሞከርም በተደጋጋሚ ስልክ ሊያነሱልኝ ስላልቻሉ ማካተት አልቻልኩም ብሏል ዘገባው። በሰዎች ላይ ከደረሰው ግድያና ጉዳት በተጨማሪም 8 ያህል ከብቶችም በጥቃት አድራሾቹ ተወስደዋል ተብሏል። ከአቡቦ ወረዳም ለዘገባው አስተያየታቸውን የሰጡ ሌላ ኗሪም በአካባቢው በደረሰው ጥቃት 3 ሰዎች ህይወታቸው አልፏል እንዳሉና በቦታውም ይህንን ማየታቸውን ተናግሯል። ጥቃት ከደረሰባቸው መካከል በአመት አንድ ጊዜ ለከብት ግጦሽ ወደ አካባቢው የሚመጡ አረብኛ ተናጋሪ የሌላ ሀገር ዜጎች እንደሚገኙበትም ገልጸዋል። በወረዳውም አርብቶ አደሩ ከቦታ ቦታ ከብቶቻቸውን ይዘው ሲንቀሳቀሱ ተደጋጋሚ ጥቃቶች በአካባቢው በሚንቀሳቀሱ ሽፍቶች እንደሚደርስባቸው አመልክተዋል። በዚህ አካባቢም ከዚህ ቀደም የታጠቁ ቡድኖች በተደራጀ መልኩ ወደ መንደር በመግባት በሰው ላይ ጥቃት በማድረስ የቁም እንስሳትን ዘርፈው እንደነበርም አመልክተዋል። የክልሉ የጸጥታ ሁኔታ ላይ የፌደራልና የክልል የጸጥታ አካላት የተሳተፉበት የውይይት መድረክ በጋምቤላ ከተማ እየተካሄደ እንደሚገኝ የክልሉ ኮሙኒኬሽን በማህበራዊ ትስስር ገጹ ላይ አመልክቷል። በታህሳስ ወር 2016 ዓ.ም ምህረት በአቡቦ ወረዳ መንደር 17 ተብሎ በሚታወቅ አካባቢም ያልታወቁ የተባሉ ኃይሎች ከዚህ ቀደም ባደረሱት ጥቃት የአራት ሰዎች ህይወት ማለፉ መዘገቡ ይታወሳል። በጋምቤላ ክልል የተለያዩ አካባቢዎች በሚደርሱ ግጭቶችና ጥቃቶች በሰዎች ህይወትና ንብረት ላይ ከፍተኛ ጉዳት እየደረሰ ይገኛል።